ጤና ይስጥልን፣ እንዴት ሰንብታችኋል ተመልካቾቻችን? ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊው ዲፕሎማሲያችን የተሰኘው ፕሮግራማችን ተጀምሯል። ይህ ፕሮግራም እንግዲህ ሀገራችን ከሌሎች የዓለም ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት በስፋት የሚያስቃኝ ነው። ከዚህ በተጨማሪ ሌሎች መረጃዎችን ወደ እናንተ እናደርሳለን። ሩት አስፋ አብሬያችሁ ቆያለሁ። ፕሮግራማችንን የምንጀምረው በዋናነት በዲፕሎማሲው መስክ ከሀገራችን ጋር በተያያዘ በሀገር ውስጥም በውጭም የተከናወኑ ጉዳዮችን በመረጃ መልክ ወደ እናንተ በማድረስ ይሆናል። ተከታትለን ተመልሰን እንገናኛለን። የኬንያው አዲሱ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ይፋዊ የስራ ጉብኝት ለማካሄድ አዲስ አበባ ገቡ። ፕሬዝዳንቱ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት ባለስልጣናት አቀባበል አድርገውላቸዋል። ኢትዮጵያ የአየር ንብረት ለውጥ በኢኮኖሚ ልማት ላይ የሚያደርሰውን ጉዳት ለመከላከል ተጨባጭ እርምጃዎችን እየወሰደች እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ገለጹ። በኢትዮጵያ አስተናጋጅነት የአየር ንብረት ለውጥና ስደትን አስመልክቶ በተካሄደው የካርቱም መድረክ ምክክር ላይ ነው ሚኒስትር ዴኤታው ይህን የገለጹት። በአፍሪካ ሀገራት መካከለ ያለውን ወንድማማችነት ይበልጥ ማጎልበት ዓላማ ያደረገ መርሃ ግብር በአዲስ አበባ የቡሩንዲ ኤምባሲ ተዘጋጀ። በዝግጅቱ ላይም በጠቅላይ ሚኒስትር ጽፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስትሩ የሆኑት ቢቂላ ሁሪሳ ባደረጉት ንግግር በአፍሪካ አህጉር አንድነት እንዲጠናከር ኢትዮጵያ በቀዳሚነት የተጫወተች ያለውን ሚና ታስቀጥላለች ብለዋል። ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት የካውንስል አባል ሆና ተመረጠች። በካናዳ ሞንትሪያል በተካሄደው 41ኛው የዓለም አቀፍ ሲቪል አቪዬሽን ጉባኤ ላይ ነው ኢትዮጵያ በከፍተኛ ድምጽ የተመረጠችው። ከመረጃዎቹ ተመልሰናል ተመልካቾቻችን። የጠቅላይ ሚኒስቴር ጽፈት ቤትና የውጭ ጉዳይ ሚኒስቴር በመተባበር ሰሞኑን አንድ ዝግጅት እያከናወኑ ይገኛሉ። ይህም ደግሞ የህዝብ ለህዝብ ግንኙነትና ወንድማማችነት በሚል መርህ ከተለያዩ ሀገራት ኤምባሲዎች ጋር በጋራ በሚደረጉ ዝግጅቶች የአረንጓዴ አሻራ ፕሮጀክት ስራዎች ከጎረቤት ሀገራት ጋር በማከናወንና ከአፍሪካ ሀገራት ጋር የተውጣጡ ወጣቶችም በጋራ ቁጭ ብለው የሚመክሩበት ዝግጅት ይካሄዳል። የዝግጅቱን ይዘት ዓላማና ዝርዝር ጉዳዮችን በተመለከተ ባልደረባችን ተስፋዬ ጫኔ አጠር ያለ መሰናዶ አዘጋጅቶልናል። እንድትከታተሉት ግብዣችን ነው። ኢትዮጵያ በሌሎች ሀገራት የውስጥ ጉዳይ ጣልቃ ያለመግባት የዲፕሎማሲ ባህልን የመከተል የረጅም ዓመታት ጉዞዋ ስኬታማ አድርጓት በቅርብና በሩቅ የሚገኙ ወዳጅ ሀገራትን ማፍራት ትችላለች። እነዚህ መልካም ወዳጅነትን የመሰረተችባቸው ሀገራት ታዲያም ኢትዮጵያ በፈተናዎች መካከል ባለፈችባቸው ጊዜያት ሁሉም ከጎኗ በመቆም አጋርነታቸውን ሲያሳዩ ቆይተዋል። አሁን ደግሞ ኢትዮጵያ ይህንን ለረጅም ዘመናት የመሰረተችውን የወንድማማችነትና የመልካም ወዳጅነት መንፈስን ለማጠናከር የተለያዩ ስራዎችን በማከናወን ላይ ትገኛለች። አዲሱ ትውልድ ደግሞ ተጽዕኖን የምትቋቋም የበለጸገች እንዲሁም የተሳሰረች አፍሪካን መመስረት በሚቻልበት ጉዳይ ላይ ኃላፊነት እንዲወስድ ማድረግ ያስፈልጋል። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ካለፉት 4 ዓመታት ወዲህ ደግሞ መደመርን ፍልስፍናቸው ባደረገ መልኩ ሀገራት ኃይላቸውን አሰባስበው በጋራ ለችግሮቻቸው መፍትሄ እንዲፈልጉ የሚያስችል ሂደትን በመጽሐፋቸው ጭምር አስቀምጠዋል። ይህንን የጠቅላይ ሚኒስትር አብይ አህመድን እሳቤ ገቢር ለማድረግ ታዳም በዚህ ዓመት 3 የተለያዩ አህጉራዊ አጀንዳዎች ላይ በርካታ ስራዎች በመከናወን ላይ ናቸው። ኢትዮጵያ የጀመረችውንና ላለፉት ዓመታት በስኬት እያከናወነችውን ያለውን የአረንጓዴ አሻራ መርሃ ግብር ወደ ጎረቤት ሀገራት ማስፋፋት፣ ወጣት አፍሪካዊ የለውጥ መሪዎች የሚሳተፉበት ጉባኤን ማዘጋጀትና መቀመጫቸውን አዲስ አበባ ላደረጉ ኤምባሲዎች የወንድማማችነት የራስ ስነ ስርዓት ማከናወን ዋና ዋናዎቹ ጉዳዮች ናቸው። ለምን እነዚህ ኩነቶች ለምን አስፈልጉ ነው? ኢትዮጵያ አፍሪካውያን ወንድሞች የሚያዩበት አይን በተለያየ አጋጣሚ ሰምታችሁታል። እኛ በስራችን እለት ተእለት የምናልፍበት ግንኙነት ነው። እንደ እናታቸው ነው የሚያዩት። የነፃነት፣ የእምቢባይነት፣ የታጋይነት መንፈስ ያለው ህዝብ ነው ብለው ከአድዋ ጊዜ ጀምሮ 1896 ጀምሮ ከዛ በፊትም በነ አጼ ቴዎድሮስ ጊዜ ጀምሮ
እና ከአክሱም ግዜ ጀምሮ ለውጭ ግንኙነት ንቃት ያለው ክትትል የሚያደርግ አካባቢውና ዓለሙን የሚያውቅ እና አላያንሱን አጋርነቱን በዛ መልክ ይዞ ሲሄድ የኖረ አገር ነው። ይህንን አጼ ስላሴ ማርገውታል። ይህንን በእናቶ መለስ ጊዜም ተደርጓል። በእናቶ ኃይለማርያም ጊዜ ተደርጓል። አሁን ደግሞ ያሉት ጠቅላይ ሚኒስትራችን ተመሳሳይ የሚጠበቀውን የኢትዮጵያ ሚና ለአህጉሩ ይዘው መጥተዋል። ነገር ግን ዲስ ታይም የተለየ የምናደርግበት የምናይበት አንግል አለን እኛ። በብዙዎቹ አሁን የተጠቀሱት ያልተሞከሩ ናቸው፣ ያልታዩ ናቸው። እንዲሁ አፍሪካ የወንድማማችነት ብለን በአንድ አዳራሽ ከመሪዎቹ ጋር ላይ የተንጠለጠለ ከሚኒስትሮቹ ጋር ረዛ ከአምባሳደሮቹ ጋር የተንጠለጠለ ነበር። አሁን ግን ምን ያክል እዚህ እንኳ ያሉ አፍሪካ ሚሽኖች ኢትዮጵያ በምን ያክል ያውቃሉ፣ በምን ያክልስ ይረዳሉ? ስለዚህ እዚህ ካሉት እንጀምርና በእንደዚህ አይነት ሁኔታ እንሂድ ብለናል። አሁን ላይ አህጉር አፍሪካ እየተከናወኑ ባሉ አዲሱ የቅኝ ግዛት አስተሳሰብ እየተፈተነች ትገኛለች። ይህንን መቋቋም የሚያስችል የጋራ ትብብርን ማጠናከር ደግሞ አስፈላጊነቱ ከቃል በላይ በመሆኑ መሰል ዝግጅቶችን ማጠናከር የዛሬ የቤት ስራ መሆን እንዳለበት እርግጥ ነው። አፍሪካ በወጣቶቹ አማካኝነት ንቅናቄ ተፈጥሮ ነቃ ብሎ መንግስታቱን ፕሬሸር አድርጎ የማንም እንትን መሆን የለብንም። ኢንዲፔንደንስ ያስፈልጋል። የአእምሮ ነጻነት ያስፈልጋል። የኢኮኖሚ ፖሊሲ ነጻነት ያስፈልጋል። አሁንም ሀገራችን እየተሰቃየች ያለችው ነጻነቷን በመምረጧ ነው። እኔ ሁሉም መሪዎቻችን እንደዚህ ነው የሄዱት። አሁን ደግሞ ክቡር ጠቅላይ ሚኒስትሩ አጠንክረው ሄደውበታል እና በምንም ነገር ማንንም ማማከር ግዴታ አይደለም። በኢትዮጵያ ጉዳይ ኢትዮጵያን ነው ማማክረው፣ በኢትዮጵያ ነው የምሰራው ሲሉ ለምን ተብሎ ነው የሁሉ ጫና እየመጣብን። አፍሪካን ፍራተርኒቲ ወይንም የወንድማማችነት የራትና የውይይት መድረክ በሱዳን ኤምባሲ ተጀምሮ አልጀራ ኤምባሲን አስከትሏል። በየኤምባሲዎቹ በተከናወነው በዚህ ዝግጅት ላይ ታዳም በርካታ እንግዶች የታደሙ ሲሆን የጋራ መስተጋብርንና የወንድማማችነት መንፈስን የሚያጠናክሩ ዝግጅቶች ቀርበዋል። ኢትዮጵያና አልጄሪያ የዲፕሎማሲ ግንኙነታቸው ይፋዊ በሆነ መንገድ ከተጀመረ ከ46 ዓመታት በላይ ስለመቆጠሩ መረጃዎች አመለክታሉ። በተለይ አልጄሪያ በአዲስ አበባ ኤምባሲዋን ከከፈተችበት 1976 ጀምሮ ጠንካራ የዲፕሎማሲ ግንኙነት የተመሰረተ ቢሆንም በቅኝ ግዛት ዘመንም የእርስ በርስ ትብብራቸው የጎላ እንደነበር ይጠቀሳል። As you know, Algeria and Ethiopia enjoy a very long-standing relations and strategic partnership and cooperation since the two nations established diplomatic. እንደምታውቁት አልጄሪያና ኢትዮጵያ ረጅም ዓመታትን ያስቆጠረ የትብብርና ጋርነት ግንኙነት የመሰረቱ ሀገራት ናቸው። ሁለቱ ሀገራት ይፋዊ የዲፕሎማሲ ግንኙነት የጀመሩት እንደ ፈረንጆች ዘመን ቀመር በ1976 ነው። ከዚህ ቀደም ብሎ ሀገሬ አስከፊውን የቅኝ ግዛት አስተሳሰብ እየተዋጋች በነበረችበት ወቅትም ኢትዮጵያ ከጎናችን ተሰልፋለች። አልጄሪያ ይህን የኢትዮጵያን አበርክቶ በፍጹም አትዘነጋውም። በቅርቡ በአልጀርስ የተካሄደውና የሁለቱ ሀገራት ከፍተኛ መሪዎች የተሳተፉበት ምክክር ግንኙነታችንን ወደ ላቀ ደረጃ ለማሸጋገር ያለመ ነበር። በዚህም መሰረት አምስተኛው የሚኒስትሮች የጋራ ትብብር ኮሚቴ ስብሰባ በውቡ አዲስ አበባ ይካሄዳል። ይህም ወዳጅነታችንን በተሻለ መሰረት ላይ ለመገንባት ጽኑ ፍላጎት እንዳለን ማሳያ ነው። አሁን ደግሞ አዲስ አበባን ከአልጀርስ በቀጥታ በረራ ለማስተሳሰርና የቢዝነስ እንቅስቃሴዎችን ለማፋጠን በርካታ ስራዎችን እያከናወንን እንገኛለን። ሌላው የወንድማማችነት የራት ግብዣ የኢትዮጵያ የረጅም ዓመታት ወዳጅ አገር በሆነችው ኩባ ኤምባሲ ተከናውኗል። በዚህ ዝግጅት ላይ በኢትዮጵያ የኩባ አምባሳደርን ጨምሮ በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ተገኝተዋል። የኢትዮጵያና ኩባ ግንኙነት በተግባር ተፈትኖ ስኬታማ ስለመሆኑ በርካታ ማሳያዎችን ማንሳት የሚቻል ሲሆን የህይወት መስዋዕትነት ጭምር የተከፈለበት ግንኙነት ነው። ለዚህ ደግሞ ለመልካም ወዳጅነት ሲባል 17,000 ገደማ ኩባውያን የተካፈሉበት የኢትዮ ሶማሌ ጦርነት ታሪክ በደማቁ ያስታውሰዋል።
freedom fighters of Cuba mobilized their people and የኩba የነጻነት ታጋዮች ህዝባቸውን በማንቀሳቀስ ለውጭ ጣላት እጅ ያለመስጠት ባህል መገለጫቸው ሆኗል። ይህ የኩባውያን ለነጻነት ያላቸው ትልቅ እምነትና የጋራ ጥንካሬ ተመሳሳይ ታሪክ ላላቸው አፍሪካውያን ጠንካራ መሰረት መሆን ይችላል። በዚህ መሰረት አፍሪካ በተለይም በደቡብ አፍሪካ ኬፕ ቨርዲ ጊኒቢሳውና አንጎላ በተፈጸመው ወረራ የኩባ አበርክቶ ከፍተኛው ጋር ነበረው። እናንተ ኩባውያን ለኢትዮጵያ የግዛት አንድነትና ሉዓላዊነት ለከፈላችሁት ዋጋ ዘላለማዊ ክብር አለን። እንደምታውቁት የሁለቱ ሀገራት ግንኙነት ከፈረንጆቹ ከ1970ዎቹ ጀምሮ ሲሆን በቅርቡም 48ኛ ዓመት የዲፕሎማሲ ግንኙነታችንን እናከብራለን። ኩባ ነጻነትን በልጆቹ አደምና አጥንት በማስከበር ከኢትዮጵያ ጋር ተመሳሳይ ታሪክን የምትጋራ ጠንካራ ሀገር ስትሆን ለጠላት እጅ አለመስጠት ደማቅ ታሪክም አላት። ሃቫና ባለፉት 60 አመታት በመራቡ ዓለም የተጣለባትን አስከፊውን ማዕቀብ ተቋቁማ ነጻ ህዝብ ያቆየች እንደመሆኗ በአሁን ወቅት በኢትዮጵያ ላይ የተሞከሩ ላሉ ጣልቃ ገብነቶች ተምሳሌት የሚሆን አቅም እንዳላትም ይነሳል። Cuba is indisputably linked to Africa. ኩባ ከአፍሪካ ጋር ያላት ግንኙነት ታሪካዊና በወዳጅነት ላይ የተመሰረተ ነው። በጋራ ትብብርም ቢሆን ከአህጉሪቱ ህዝቦች ጋር ጠንካራ ግንኙነት መስርታለች። ከኢትዮጵያ ጋር ሲሆን ደግሞ ታሪኩ ከፍ ያለ ቦታ ያለው ነው። ምክንያቱም የሁለቱም ሀገራት ህዝቦች ሀገራቸውን ከጠላት የመከላከል ታሪክ አላቸው። ሁለቱም በውጭ ወራሪ ላለመደፈር ዋጋ ከፍለዋል። ጠላትን ተከላክሎ ሀገር ማስከበር ወይንም ሞት የሚመርጡ በመሆናቸው አድዋ ምስክር ነው። ኩባውያን ደግሞ ከሀገራቸው አልፈው በ1970ዎቹ ለኢትዮጵያ ነጻነት ብዙ ዋጋ ከፍለዋል። የዲፕሎማቲክ ፕሬሸር ወይም ማግለል የመሳሰሉ ችግሮች ያለባቸውን ያሉትን የሚያስከትሉትን ጫናዎች ኩባስ በደንብ ይገነዘባሉ። ስለዚህም የኛን ሁኔታ በተለይ አሁን እኛ ከወቅቱ ጋር ተያይዞ ምዕራቡ ዓለም በኢትዮጵያ ላይ ያደረሰ ያለውን ጫና በሚገባ ይገነዘባሉ። በዚህም የተነሳ በዓለም አቀፍ መድረኮች ላይ መልካም ትብብር እናደርጋለን። እነሱም እኛን ይደግፋሉ፣ እኛም እነሱን እንደግፋቸዋለን። ይህ የወንድማማችነት የራት ግብዣና የርስ በርስ የውይይት መድረክ ከነዚህ ኤምባሲዎች በተጨማሪ በሱዳን፣ በደቡብ አፍሪካ እንዲሁም በሩዋንዳ ኤምባሲዎች የተከናወነ ሲሆን በሌሎችም በተመረጡ ኤምባሲዎች እንደሚቀጥል ይፋ ተደርጓል። በእንግዳ ቆይታችን ደግሞ የህዝብ ለህዝብ ግንኙነትና ወንድማማችነት መርሃ ግብርን በተመለከተ ተጨማሪ ማብራሪያ እንዲሰጡን በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ምክትል ዳይሬክተር ጀነራል የሆኑትን አምባሳደር ፍቃዱ በየነን ጋብዘናቸዋል። ባልደረባችን ኤልያስ አማን ከሳቸው ጋር ያደረገውን ቆይታ ቀጥሎ ይቀርባል። መልካም ቆይታ። ክቡር አምባሳደር፣ በቅድሚያ ጊዜዎትን ስለሰጡን በኢትዮጵያ ቴሌቪዥን ዲፕሎማሲያችን ፕሮግራም ስም እጅግ አድርገን እናመሰግናለን። አመሰግናለሁ አቶ ኤልያስ። ያው የዛሬው ርዕሰ ጉዳያችን እንግዲህ የአፍሪካን ወንድማማችነት በተለይ ለማጠናከር በጠቅላይ ሚኒስትር ጽህፈት ቤትና በውጭ ጉዳይ ሚኒስቴር እየተካሄደ ያለ መርሃ ግብር አለ። በመጀመሪያ ደረጃ የፕሮግራሙ ወይም መርሃ ግብሩ መነሻ ሀሳብ ምንድን ነው? ምንን ለማሳካት ነው የታቀደው በሚለው ብንጀምር። አመሰግናለሁ። እንግዲህ ሶስት መሰረታዊ ኩነቶችን አቅደን እየሰራን ያለ ነው። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል እና በተለይ ወጣቶች ዘርፍ እና በኤፍድሪ የውጭ ጉዳይ ሚኒስቴር በቅንጅት ሶስቱን ኩነቶች እየሰራን እንገኛለን። እንግዲህ እነኚህን ኩነቶች ስናስብ ይህንን ወንድማማችነት ትስስርን ስናስብ ብዙ ነገሮችን አስበን ነው። አንደኛ በሀገራት መካከል ወንድማማችነትን፣ መግባባትን፣ መስማማትን፣ ወዳጅነትን ያጠናክራል የሚል እሳቤ አለን። ስለዚህ እንግዲህ ሶስት የጠቀስኳቸው ሶስት ኩነቶች አንደኛ የአፍሪካ ወንድማማችነትን መትከል ይባላል። Plant African Fraternity የሚል ነው። ሁለተኛው Prospective African Youth Leaders Summit የሚል ነው። የመጻኢ የአፍሪካ ወጣቶች ጉባኤ ከሁሉም አፍሪካ ሀገሮች የሚሰባሰቡበት ነው።
ሶስተኛው ደግሞ ፍራተርኒቲ ናይት ይባላል ወይም ደግሞ የወንድማማችነት ምሽት ይባላል። ሁለተኛው አስፈላጊነቱ የኢትዮጵያን የውጭ ግንኙነት መሰረታዊ የመሪዎችን ለማስረጽም ይጠቅማል። ምንድነው የውጭ ጉዳይ መሰረታዊ መሪዎች? አንደኛ የሀገራትን ሉዓላዊነት ባከበረ መልኩ ነው። ኢትዮጵያ ለዘላቂ ጥቅም በተለይ በሁለትዮሽ ግንኙነትም በባለብዙ ወገን መድረኮችም እንደምትከተል ለነኚህ አገራት ለማስተላለፍ ነው። ኢቭን ልዩነቶች እንኳ ቢኖሩ በሰላም በገለልተኝነት በፍትህን ባማከለ መልኩ ለመፍታት እንደምትሰራ፣ ስጋቶችም ቢኖሩ በትብብር እንደምትሰራ ለማመላከት ነው እነኚህ ኩነቶች። በሌላ መልኩ ዘላቂ ትስስርና ጥቅምንም ማዕከል ባደረገ መልኩ ነው እነኚህ ኩነቶች የታሰቡት። በተለይ ኢትዮጵያ አሁን ቦልድ መጀሮችን እየወሰደች ነው ያለችው። በመሰረተ ልማት ምስራቅ አፍሪካን ለማስተሳሰር ብዙ ስራዎችን በመስራት ላይ ትገኛለች። ትላልቅ ፕሮጀክቶችን በመስራት ትገኛለች። ከዚህ ውስጥ አንዱ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ነው። ይህ የታላቁ የኢትዮጵያ ህዳሴ ግንባታ ለቀጣይ ለቀጠናዊ የአፍሪካ ትስስር ይጠቅማል። ይህንንም በዛ እግር መንገዳችን ለማስተላለፍ ይታሰባል። አረንጓዴ አሻራ ልማት መርሃ ግብር ይህንንም በጎረቤቶች ሀገሮች በኢትዮጵያና በጎረቤቶቻችን በአምስት ጎረቤቶች ሀገሮች እንደውም በሩዋንዳም ይህንንም ሀሳብ ለመሸጥም ይታሰባል። ይሄ እንግዲህ ለትስስሩን ሞር ያጠናክራል ብለን እናምናለን። ሌላው ያው መልካም ተሞክሮችን ለጎረቤቶች ሀገሮች ከማድረስ ጋር ይገናኛል። ትልቁና ዋነኛው ይህ ትብብር ወይም ደግሞ እነኚህ ኩነቶች የፓን አፍሪካኒዝም እሳቤም አለው። በ1896 እንደሚታወቀው ኢትዮጵያ ጣሊያንን በአድዋ ላይ ድል ተቀናይታለች። ይህ መላው የፓን አፍሪካኒስቶችን ያንቀሳቀሰ ነው። በአሁኑ ጊዜ ደግሞ አፍጋኖች የፖለቲካ ነጻነት አግኝተዋል። ነገር ግን የኢኮኖሚክ ኤማንሲፔሽን የኢኮኖሚ ነጻነት ማግኘት አለባቸው። ስለዚህ ከኢትዮጵያ ብዙ ኤክስፔክት ስለሚደረግ ይህ እነኚህ ኩነቶች ወንድማማችነት ሞር ያጠናክራሉ ብለን ስለምናስብ ነው ያዘጋጀ ነው። በርካታ ሀገራት በዚህ መርሃ ግብር እንደሚሳተፉ ሰምተናል። የተመረጡበት አግባብ ምንድን ነው? በየትኛው መርሃ ግብርስ ተሳታፊ ይሆናሉ ሀገራቱ? አንደኛ ከጎረቤት ሀገሮች ጋር የምናደርገው ነው። ከጎረቤት ሀገሮች ጋር የምናደርገው በጣም የጠበቀ ግንኙነት ነው፣ ትስስር ነው። የጋራ ባህሎች አሉን፣ የጋራ እሴቶች አሉን፣ የጋራ ህዝቦች አሉን። ብዙ በተፈጥሮ ሀብት በጣም የተሳሰርን ህዝቦች ነን። አንዱ ጋር የሚሰራው ሌላው ጋር ኢምፓክት አለው። ስለዚህ ከጎረቤት ሀገሮች አንዱ ኢቨንት ነው ከጎረቤት ሀገሮች ጋር የምናደርገው። ይሄ የፕላንት አፍሪካን ፍራተርኒቲ አፍሪካ ወንድማማችነትን መትከል የምለው ይሄ ጎረቤት ሀገሮችን ማዕከል ያደረገ ነው። ምክንያቱም በኢኮኖሚም በማህበራዊም በፖለቲካም የተሳሰረ ህብረተሰብ ስለሆነ ቅድሚያ ያው የውጭ ጉዳይ የውጭ ግንኙነት ፖሊሲያችንም ለጎረቤቶቻችን ቅድሚያ መስጠት ስለሆነ ይህንን ማዕከል ባደረገ ነው። አንዱ ይሄ ነው። ሁለተኛው እንግዲህ ኩነት በ15 ሀገሮች የምናካሄድ የራት ምሽት ነው፣ የወንድማማችነት ምሽት ነው። 13ቱ የአፍሪካ ሀገሮች ናቸው። የጎረቤት ሀገሮችንም ያጠቃልላል። እነ ጋናን፣ እነ ደቡብ አፍሪካን እና ሌሎች የአፍሪካ ሀገሮችን ሩዋንዳን የሚያጠቃ እነ ቡሩንዲን ከጎረቤት የሚያለፉ ሀገሮችን ያጠቃልላል። ይሄ እንግዲህ ለመጀመሪያ ጊዜ ነው እንጂ በቀጣይ ሁሉንም አፍሪካ ሀገር ለማዳረስ ነው። የአቅም ጉዳይ ሆኖ ነው እንጂ ከእያንዳንዱ አገር ጋር ግንኙነት መፍጠር ነው። እነኚህን ከዚህ ውጭ ደግሞ ለጊዜው በጣም ከኢትዮጵያ ጋር ታሪካዊ ግንኙነት ያላቸው
ወዳጅነት በጣም የተበቀ ወዳጅነት ያላቸው ሳውዝ አፍሪካ ሳውዝ ኮሪያ እና በኩባ ነው የሄንን የፍራተርኒቲ ናይት ወይም ደግሞ የወንድማማችነት ምሽት እናካሄደው። ይሄ ሁለተኛው ኢቨንታችን ነው። በሶስተኛው ኢቨንታችን የ ፕሮስፔክቲቭ አፍሪካን ሊደርስ ዩዝ ሳሚት የምንለው የመጻኢ የአፍሪካ ወጣቶች ጉባኤ ነው። ይሄ ደግሞ ሁሉንም የአፍሪካ አገሮች የያዘ ያማከለ ስለሆነ ሁሉም ይሳተፋሉ ማለት ነው። ዳይሬክትሊ ከሁሉም የአፍሪካ አገሮች ጋር የምናደርጋቸው ኩነቶች ናቸው። ሁሉንም አፍሪካ አገሮች ዳይሬክትሊ በተዘዋዋሪም በቀጥታም ሁሉንም የአፍሪካ አገሮችን ያማከሉ ኩነቶች ናቸው። እንደ በዚህ መራግብር በዚህ ሂደት ውስጥ ኢትዮጵያ ለሌሎቹ ሀገራት የምታበረክተው ጥቅም ምንድነው? እሷስ ከሌሎቹ ወይም ተሳታፊ ሀገራቱ የምታገኘው ጥቅም ምንድነው? አንደኛ ሞር የበለጠ ያቀራርባል። እነኚህ አፍሪካ ሀገሮች እነ ኩባም እነ ሳውዝ ኮሪያም በተጨማሪ ማለት ነው። አንደኛው ይሄ ኩነት ስለ ኢትዮጵያ ምን ያስባሉ? እንዴት ያስባሉ የምለውን ለማወቅም ይረዳል። ኢትዮጵያን የውጭ ግንኙነት በመልኩ ነው የሚቃኙ። እንዴት አንደርስታንድ ያደርጋሉ የምለውን ለማወቅ ያግዛል። በመቀራረብ የባህል ልውጦች አሉ፣ ሙዚቃ አለ፣ በጋራ ማዕድ መቁረስ አለ። በተለይ ወጣቶችን ማዕከል ያደረገ ነውና ስለ ኢትዮጵያ ምን ያስባሉ እንዴት ያዩናል የምለውን ሂንት ይሰጣል ማለት ነው። አንዱ ሁለተኛው ደግሞ እኛም የራሳችንን የውጭ ግንኙነት ፖሊሲያችን ምን ላይ ያተኮረ ነው ለማስረዳትም የሚጠቅም ቬኖ ነው፣ ፕሮግራም ነው። ሶስተኛው ስለ ሀገራችን ያላቸውን ግንዛቤም ለማዳበር ኢትዮጵያ ለሰላም ለወንድማማችነት ትስስር የቆመች መሆኑን እንዲያምኑም ማድረግ ማስቻል ነው። ስለዚህ ዞሮ ዞሮ ይሄ ፕሮግራም ከተለመደው የመንግስት ለመንግስት ዲፕሎማሲያዊ ግንኙነት ውጭ የፐብሊክ ዲፕሎማሲ አስፔክት ያለው ነው፣ የህዝብ ለህዝብ ግንኙነት ያለው ነው። ከዚህ በፊት የነበረው የዲፕሎማሲያዊ ግንኙነት ሞር ከመንግስት ለመንግስት የነበረ ነው። አሁን በጣም ተቀባይነት ያለው ከመንግስት ለመንግስት ጎን ለጎን የህዝብ ግንኙነቱ ነው። ምክንያቱም አንደኛ ተአማንነቱ በጣም ከፍተኛ ነው፣ ምክንያቱም በህዝብ የሚደረግ ዲፕሎማሲ ስለሆነ። ሁለተኛ ዘለቄታነቱም እንደዚያው የተሻለ ነው ከመንግስታዊ ግንኙነት ውጭ። ስለዚህ የህዝብ ለህዝብ ግንኙነቱን ሞር ያጠናክራል፣ የኢኮኖሚክ ትስስሩን ያበለጽጋል፣ አብሮ ማደግን አብሮ መበልጸግን። አሁን ለምሳሌ በዚህ አፍሪካ ወንድማማችነት መትከል በየአገራቱ ከዚህ 500 ችግኞችን ይዘን ለመትከል ነው የታሰበው። ወጣቶች ይተክላሉ። ያ ሲምቦል ነው። ዋናው ዘላቂ ወንድማማችነትን በጋራ መበልጸግን በጋራ በኢኮኖሚ መተሳሰር እንድንችል ማሳያ ነው። እስካሁን ድረስ ባለው የመርሃ ግብሩ ሂደት ምን ያህል ስኬት ተገኝቷል ወይም ደግሞ ምን ያህል ውጤታማ ሆኖ እየተካሄደ ነው ማለት እንችላለን? እስካሁን እንግዲህ ያው የተለያዩ ኮሚቴዎችን አዋቅረን በመስራት ላይ እንገኛለን። የመጀመሪያው የፍራተርኒቲ ናይት ወይም ደግሞ የወንድማማችነት መትከል ምለው 15 ሀገሮችን የመረጥ ነው። እስካሁን በአምስት ሀገሮች በጣም የተሳኩ ፕሮግራሞችን ማካሄድ ችለናል። በቅድም መጀመሪያ ከሱዳን ጋር ያደረግነው የወንድማማችነት ምሽት ነው። በጣም በሚገርም ሁኔታ ሱዳኖች እኛ ካሰብነው በላይ ነው በዝግጅቱ ተሳታፊ የሆኑት። ብዙ የሱዳን ኮሚኒቲዎች እዚህ ሀገር ይኖራሉ። የሱዳን ኮሚኒቲ ስኩልም አለ እና በሱዳንና በኢትዮጵያ መካከል የህዝብ ለህዝብ ግንኙነቱን የሚያሳዩ ብዙ ነገሮችን ይዘው ነው ቀረቡ።
ቀጥሎ ያካሄድ ነው ከአልጄሪያ ጋር ባደረግነው ግንኙነት ነው። የአልጄሪያውን በጣም የተሳካ ነው። የካልቸር ለካልቸር የባህል ልውጥ ነበረ። የሙዚቃ ባንድ ነበረ፣ አብሮ ማድ የመቁረስ ነበረ። እና የቀድሞ አምባሳደሮችም ደግሞ እዛ ላይ ተገኝቶ ልምዳቸውን ያካፈሉበት ነበር። ከኮሚኒቲ ከኛ ኮሚኒቲም ከነሱ ኮሚኒቲም የሁለትዮሽ ግንኙነቱን ሀሳብ የሰጡበት ውይይቶች የተካሄዱበት መድረክ ነው ማለት ይቻላል። ሶስተኛው ከቡሩንዲ ጋር ያደረግነው ግንኙነት በጣም በጣም ልዩ ነው። በተለይ ከኩባ ጋር ታሪካችንም ሎንግ ሂስትሪ ነው ያለን። የኩባ ምሽት ከኩባ ጋር ያደረግነው ምሽትም በጣም የተሳካ ነበር። በጣም ጥሩ ነው ማለት ይቻላል። ከሳውዝ አፍሪካ ጋርም እንደዚሁ በጣም የጠበቀ ግንኙነት ስላለን የሳውዝ አፍሪካ ምሽትም በጣም መልካም ነው ማለት ይቻላል። ይሄ የአንዱ ኩነት ፓርት ነው። ሁለተኛው የአፍሪካ ወንድማማችነትን መትከል የፕላንት አፍሪካን ፍራተርኒቲ፣ ይሄ የቅድመ ሁኔታ ስራዎች ተሰርተዋል። ጉብኝቱ የሚካሄደው ከኦክቶበር ከፊታችን ኦክቶበር 12 እስከ 22 ባሉ ቀናት ነው። በሀገር አቀፍ ደረጃ በኦክቶበር 12 የመሪዎች የተገኙበት 1000 ወጣቶች የተገኙበት ትልቅ የሽኝት ፕሮግራም ይኖራል። የአፍሪካ ወንድማማችነትን መትከል ፕሮግራም ማግስቱ እንግዲህ በየጎረቤት ሀገሮች ጉባኤ ማነው ዴሌጌሽኑ ልኡካኑ ይሄዳል ማለት ነው። ጥሩ ዝግጅት እየተደረገ ነው ማለት ይቻላል። ሶስተኛውም የአፍሪካን ዩዝ ሰሚት ለ54ቱ የአፍሪካ ሀገሮች ሁለት የወጣት መሪዎችን እንዲልኩ ለጉባኤው ታስቧል። በዚህ ላይ ብዙ አፍሪካ ሀገሮች በጣም ፈቃደኝነታቸውን አሳይተዋል። ወጣት መሪዎች ብቻ አይደሉም የሚመጡት፣ ለፓን አፍሪካኒዝም ወይም ደግሞ ለኦኤዩ ከፍተኛ ሚና የተጫወቱት መሪዎች፣ በህይወት የሌሉ መሪዎች የሚዘከሩበት ነው። ሽልማት ይሰጣል። የልጆቻቸውም ወይም ደግሞ የልጅ ልጆቻቸው መጥተው ሽልማት የሚቀበሉበት ፕሮግራም ነው። በተጨማሪም ደግሞ ስልጣን ላይ ከስልጣን የወረዱ የአፍሪካ ታዋቂ መሪዎች ተገኝተው ለአዲሱ ትውልድ ለወጣቱ መልእክት የሚያስተላልፉበት ነው። በተጨማሪም የኛ ጠቅላይ ሚኒስትርም በዛ ላይ ተገኝተው መልእክት ያስተላልፋሉ ተብሎ ይጠበቃል። ስለዚህ የቀድሞ መሪዎችን የፎርፋዘርስ የእኛን ቅድመ አያቶቻችን አባቶቻችን ዛሬ ያሉትን ለቀጣይ መሪዎችን የሚያገናኝ ድልድይ ስለሆነ ይሄ በጣም በትልቁ በአፍሪካ ህብረት ይካሄዳል ተብሎ እየተጠበቀ ነው። ትግጅት እያደረግ ነው። ከዚያ በኋላ በጅግጅጋ ከተማ የኢትዮጵያ ወጣቶች ጉባኤ ይካሄዳል ተብሎ ይጠበቃል። እዚህ የተሳተፉት ወጣቶች ጅጅጋ ላይም ሄደው የኢትዮጵያን ወጣቶች ሁኔታ እንዲያዩ ትላልቅ የልማት ፕሮጀክቶችንም እንዲጎበኙ እቅድ ተይዘው ይገኛል። ይሄ በጥሩ ጎኑ እየሄደ ይገኛል ማለት ያስችላል። ክቡር አምባሳደር ስለሰጡን ጊዜ እጅግ አድርገን እናመሰግናለን። በኢትዮጵያ ቴሌቪዥን ዲፕሎማሲያችን ፕሮግራም ስም አመሰግናለሁ። ተመልካቾቻችን በዛሬው የዲፕሎማሲያችን ፕሮግራም ላይ የተለያዩ መረጃዎችን ወደ እናንተ ስናደርስ ነበረ። ሳምንት ደግሞ ከሌሎች ርዕሰ ጉዳዮች ጋር እንገናኛለን። ሰላም ቆዩን።